በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ውድ የቤተ ተዋሕዶ መንፈሳዊ ቻናል ተከታታዮች እንደምን አላችሁ? ዛሬ አንድ ቦታ ወስዳችኋለሁ። የቦታውም ስም ማኅደረ ስብሐት ቅድስት ልደታ ለማርያም ይሆናል። እስከ ፕሮግራሙ ፍጻሜ ድረስ አብራችሁን ቆዩ። ታዲያ ቤተሰብ መሆን ከፈለጉ ሰብስክራይብ ያድርጉ። ክርስቲያኑ ከደረስን በኋላ ስለ ቤተ ክርስቲያኑ ታሪክ መጋቤ ብሉይ ዮሐንስ እሸቱን ጠየቅናቸው። እሳቸውም በዚህ መልክ አስረዱ። ችን ማኅደረ ስብሐት ቅድስት ልደታ ለማርያም እና ደብረ መድኃኒት መድኃኔ ዓለም አብያተ ክርስቲያን ይባላሉ። ሁለት አድባራት ነው ያሉት። በአንድ አስተዳደር ስር የሚተዳደሩ ሁለት አድባራት ናቸው። ዋናው ደብር ያው ማኅደረ ስብሐት ቅድስት ልደታ ነች። በብፁዕ አቡነ ሳዊሮስ የደቡብ ኢትዮጵያ ሊቀ ጳጳስ የነበሩት በእሳቸው የተመሰረተ ነው። ሁለተኛው ደግሞ በአለቃ ገብረ መድኅን ወይም ደግሞ አለቃ በዛብህ ወንድም የምንላቸው ትልቅ ሊቅ የቤተ ክርስቲያናችን የብሉያቱ፣ የሐዲሳቱ፣ የቅንያቱ፣ የዜማው መምህር የነበሩ በእሳቸው የተመሰረተው ሐውልተ ስም ወይም ደግሞ ደብረ መድኃኒት መድኃኔ ዓለም ቤተ ክርስቲያን የምንለው ነው። ሰው የደብራችን ሙሉ ስም ይህንን ይመስላል ማለት ነው። አሳይሙ መጽሐፋዊ አሳይም ነው ያለው። ማኅደረ ስብሐት ስንል የምስጋና ቦታ፣ የምስጋና ማደሪያ ማለት ነው። ማኅደረ ስብሐት ማለት እንደሚታወቀው እንደ ስሟ ከአመት አመት 365ቱንም ቀን ስብሐተ እግዚአብሔር የማይጠፋባት በሰዓታቱ፣ በማህሌቱ፣ በቅኔው፣ በመጻሕፍቱ፣ በሁሉም ነገር እጅግ በጣም በረከት ያለባት የምስጋና ቦታ ናት ማኅደረ ስብሐት ቅድስት ልደታ። እንዲሁ ደብረ መድኃኒት መድኃኔ ዓለም ደግሞ የመድኃኒት ቦታ፣ የመድኃኒት ተራራ እንደማለት ነው። እንግዲህ አድባራት በሚሰየሙበት ጊዜ ከሚሰጣቸው ስሞች ውስጥ በተለይ የመድኃኔ ዓለም አድባራት ሲሆኑ ደብረ መድኃኒት የሚል ስም ይሰጣቸዋል። ከክርስቶስ ጋር በተያያዘ ነው እና ደብረ መድኃኒት መድኃኔ ዓለም እና ማኅደረ ስብሐት ቅድስት ልደታ ይባላሉ። እኔ መጋቤ ብሉይ ዮሐንስ እሸቱ እባላለሁ። በዚህ ደብር ውስጥ የማገለግለው የአይቲ ክፍል ኃላፊ ነኝ። በዛ ነው የማገለግለው። ደብራችን ብዙ ታሪክ አለው። እጅግ በጣም በአዲስ አበባ ውስጥ ጥንታውያን ከሚባሉ አድባራት ውስጥ ማኅደረ ስብሐት ቅድስት ልደታ ለማርያም በጣም ጥንታዊነቱን የሚይዝ ነው። እንደሚታወቀው ደብሩ ወይም ደግሞ መቃኞ ተሰርቶ ለግልጋሎት የበቃው በ1918 ዓመተ ምህረት ነው። እጨጌ ማን ነው የፊተኛው አባ ተድላ የሚባሉ የነበሩት ኋለኛው ብፁዕ አባታችን አቡነ ሳዊሮስ ነው ይህንን ያነጹት። የንግስት ዘውዲቱ የንስሐ አባት ነበሩ። በአጼ ምኒልክ ቤት ቤተኛ ነበሩ። የንግስቲቷ ንስሐ አባት ነበሩ እና በዚህ ቦታ በሚመላለሱበት ጊዜ መስቀላቸው ሶስት ጊዜ እንደወደቀባቸው አባቶች ነግረውናል፣ አባቶች አስተምረውናል። ሶስት ጊዜ ወድቆባቸው ነበር መስቀላቸው። ያንን ተመልክተው በእመቤታችን ፈቃድ አግኝተው ይህች ታላቅ ደብር በምእመናን ዘንድ የምትወደድ ቃል ኪዳን ያላትን ታላቅ ደብር በ1918 ዓመተ ምህረት መቃኞ ተሰርቷል። ነገር ግን ደብሯ ተሰርታ ታቦቱ የገባበት በ1921 ዓመተ ምህረት ነው። በ1921 ግንቦት 21 ቀን ነው አመ እስራው አሚሩ ለወርሃ ግንቦት ይላሉ። ለደብሯ መልክ ተደርሷል። በዚህ በደብራችን የቅኔ መምህር በሆኑት በመምህር ዘካርያስ አማካኝነት መልክ ተደርሶላታል ደብሯም እና እዛ ላይ እንደሚናገረው ሰላም ለበአትኪ ውስተ ቤተ መቅደስ ሉዓላዊት አመ እስራው አሚሩ ለወርሃ ግንቦት እንለዋለን። ወደ ቤተ መቅደስ ለመግባትሽ ሰላም እንላለን በግንቦት 21 ቀን ብለን ጠቅሷል እና ግንቦት 21 ቀን ነው ታቦቱ የገባው። መቃኞ ግን የተሰራው በ1918 ዓመተ ምህረት ነው። አመሰራረቱ እንዳልኳቸው የመሰረቱት ሰው ብፁዕ አቡነ ሳዊሮስ ይባላሉ። በኢትዮጵያ ከመጀመሪያዎቹ ጳጳሳት ውስጥ የመጀመሪያው ናቸው። ግብጽ ሀገር ሄደው ጵጵስና ለሹመት የሄዱ ጳጳሳማን ነው መነኮሳት ነበሩ። ከነዛ መነኮሳት ጋር
በህመም ምክንያት አልሄዱም ነበርና ግብጻዊው ጳጳስ አቡነ ማቴዎስ እዚሁ ኢትዮጵያ ውስጥ መጥተው በታዕካ ነገስት በአታ ለማርያም ገዳም ውስጥ ነው ጵጵስና የሾሟቸው ማለት ነውና በእጅጉ በቅድስናም በብቃትም የታወቁ እጅግ ቅዱስ አባታችን ናቸው ብፁዕ አቡነ ሳዊሮስ። ይህንንም ደብር የሰሩልን እሳቸው ናቸው። እንደምታዩት በዚህ በበራችንም ላይ እንደሚታወቀው ንግስተ ነገስታት ዘውዲቱ ምኒልክ የምኒልክ ልጅ የሆኑት ንግስተ ነገስታት ዘውዲቱ ከብፁዕ አባታችን ጋር በመሆን ይህችን ደብር መስርተዋታል፣ አንጸዋታል ማለት ነው። እኒህን አድርጎ በአንጻራዊነት ሲታይ ከሌላ ቦታ ብዙ የሚለያቸው ነገር ባይኖርም ለየት ያሉ ስዕሎች አሉ። በተለይ እዚህ የምናያት እኛ ጥቁሯ ማርያም ይሏታል ምናምን በተለምዶ፣ ዋና ስሟ ግን ኦሆ ባህሊት ነው የምትባለው። ኦሆ ባህሊት ማለት እሺ ባይ ነው የምትባለው። በጣም ስዕለት ሰሚ ስዕል ናት። በተለምዶ በጥቁር ነው የተሳለችው። ይህቺ ስዕል የመጣችው አባቶቻችን እንደነገሩ ከተድባበ ማርያም ነው። ተድባበ ማርያም የሚባል ትልቅ ደብር አለ በዚህ በወሎ ክፍለ ሀገር አካባቢ እና ተድባበ ማርያም ይህቺ ኦሆ ባህሊት የምትባለው ስዕል በወርቅ ተስላ ትገኛለች። ብዙ አባታችን ይህችን ስዕል እዛ አይተዋት ነበር እና እዚህ አምጥተው አስለዋታል ነው የሚባለው። እና ስሟም ኦሆ ባህሊት ነው የምትባለው፣ እሺ ባይ ማለት ነው። በጣም ስዕለት ሰሚ ስዕል ናት። እንግዲህ በዛ ባጠገቡ በምታልፉበት ጊዜ የብዙ ሰው እንባ ይገኝባታል። ብዙ ሻማ የሚበራባት የብዙ ሰው እንባ የሚገኝባት እንባቸውን የሚታበስባት ስዕል ናት እና በደብራችን ውስጥ ካሉት በጣም ተአምረኛ ስዕል፣ የሰው ስለት የምትሰማ የሰው ችግር የምታቀል ስዕል ናት። ኦሆ ባህሊት የምንላት ማለት ነው። ይህ ህንጻ መቼ ነው የተሰራው? በ1921 ዓመተ ምህረት ስራው ተፈጽሞ ታቦቱ ገብቷል። ለነገርኳችሁ አበባ ናሮጌ ማልፏል አዲስ ሰክቷል። በዓመት የሚከብሩ ታቦታት ሶስት ናቸው። ታቦተ ልደታ፣ ታቦተ መድኃኔዓለም እና ታቦተ ሚካኤል ናቸው። ነገር ግን በተደራቢነት ብዙ ታቦታት አሉ በየደብሩ እንዳለው ማለት ነው። ነገር ግን የሚከብሩት በተለይ ዋናው ዋናው ታቦታቱ የመድኃኔዓለም እና የቅድስት ልደታ ግንቦት አንድ ቀን ልደታ ለማርያም ብለን የምናከብረው፣ የመድኃኔዓለም ደግሞ በዓመት ሁለት ጊዜ ጥቅምት መድኃኔዓለም እና መጋቢት መድኃኔዓለም እናከብረዋለን። ቅዱስ ሚካኤልንም የሰኔ የህዳር ሚካኤል ላይ እናከብረዋለን ማለት ነው። የቅዱስ ሚካኤል ታቦት የመጣው ከደጃዝማች ባልቻ አባ ነፍሶ ነው። ደጃዝማች ባልቻ አባ ነፍሶ ለማይደረስ ቅዱስ ልደታ ለማርያም የሰጡት ታቦት ነው እና በየአመት ሁልጊዜ የሚካኤል በዓላት ይከብራል። ማህሌቱም እነዚህን በዓላት ያካተተ ያማከለ ነው ማለት ነው። ተአምራቶች አሉ። ይህ ነው የማይባል በተለይ በብዙ ጊዜያት ውስጥ የተመዘገቡ በየወሩ ብትመጡ፣ በየአመቱ ብትመጡ፣ በየቀኑ ብትመጡ ብዙ ተአምራቶችን በደብራችን ውስጥ ማየት ይቻላል። ምክንያቱም ጸሎት ሰሚ ስዕለት ሰሚ ታቦታት ናቸው። በጣም በእጅጉ የምእመናን እንባ የሚታበስበት የምእመናን ቋጠሮ የሚፈታበት ደብር ነው እና ብዙ ተአምራት ተደርጎ ሰዓሊዎቹ ብዙ ሰዓሊያን አሉ። በተለይ በደብራችን ውስጥ ያሉት ስዕላት ሰዓሊዎቹ ብዙ አይነት አለ። አንዳንዶቹ ብዙ የተለያዩ ሰዓሊዎች አሉ። አንዳንዶቹ ደግሞ ምእመናን የሚያበረክቷቸው ነው። ምእመናን ማለት በስዕለት የሚያበረክቷቸው ስዕላት አሉ። ስዕለታቸው በሚፈጸምላቸው ጊዜ የተሳሉትን ለመፈጸም የተሳሉትን ለማስረከብ ብዙ ስዕላትን ይዘው መጥተዋል። በተለይ በዚህ በመድኃኔዓለም ቤተ መቅደስ፣ በልደታም ቤተ መቅደስ ውስጥ የምናያቸው ስዕላት እነዛን ያማከሉ ናቸው ማለት ነው። በአጠቃላይ ያው ማይደረ ስብሐት ቅድስት ልደታ በአዲስ አበባ ውስጥ ካሉ ብሎም በኢትዮጵያ ውስጥ አሉ ከሚባሉ ታላላቅ አድባራት ውስጥ ሁለቱ ደብሮች በእጅጉ የሚጠሩ ስመጥር ናቸው። ብዙ ሊቃውንት ያለፉባቸው ናቸው። እነ አለቃ ተረፈ ወርቄ እና አለቃ በዛብህ መድኃኔዓለምን ያሳነጹት አለቃ በዛብህ ይባላሉ። በእውቀታቸው በእጅጉ የሚጠሩ ሊቅ ናቸው። በተለይ ብሉያቱን፣ ሐዲሳቱን፣ ቅኔያቱን ሲያመጡት በእጅጉ በእጅጉ እውቀታቸው የሚያስተጋባ ነው። በአጼ ምኒልክ ዘመነ መንግስትም ቤተኛ ነበሩ ከነገስታቱ ዘንድ እና መድኃኔዓለም ቤተ መቅደስ የተሰራው በእሳቸው አነሳሽነት መሰረቱንም የጣሉት እሳቸው ናቸው። አለቃ በዛብህ ወንድም ይባላሉ እና ከእውቀታቸው ባሻገር መንፈሳዊነትም የነበራቸው እጅግ በጣም ትልቅ ሰው ናቸው። ይሄ ማይደረ ስብሐት ቅድስት ልደታ ጌታን ደግሞ ያነጿት ብፁዕ አባታችን አቡነ ሳዊሮስ ናቸው። በዚህ ይጠቃለላል ማለት ነው እና በደብር ውስጥ ብዙ ሊቃውንት በየጊዜው ተነስተዋል። በጣም ብዙ ሊቃውንት ከሀገር አልፈው እስከ ኢትዮጵያ ድረስ የሚታወቁ በእውቀታቸው የተራቀቁ ብዙ ሊቃውንት ነበሩ። እነ ወላዲ አይላፍ መምህር ጌቱ ተሰማ በቅኔው የሚጠቀሱ ናቸው። እዚሁ ደብር የነበሩ ናቸው። በቅርብ ጊዜ ያለፉ ብዙ ሊቃውንትም አሉ። እነ ይንተ ሐዲስ በአቋቋሙ የሚጠሩ ተጠሪ የኢትዮጵያ ሊቅ ናቸው። ሌሎችም ሊቃውንት እነ መምህር መዝገቡ ከልካይ የሚባሉት የመጽሐፍ መምህር የነበሩበት ቦታ ነው እና ደብሩ በእጅጉ ከጥንታዊነቱ ባሻገር የሊቃውንት መፍለቂያ ነው።
እና በአጠቃላይ ይህንን ይመስላል ማለት ነው። በቤተ ክርስቲያኑ ያሉትን ስዕሎች በቀጣይ እናቀርባለን። እስከዚያው ድረስ ቸር ቆዩን። ሰብስክራይብ፣ ላይክ፣ ሼር ማድረጉን እንዳይረሱ። ወስብሐት ለእግዚአብሔር።